ንናችሁ የቻናላችን ተከታታዮች በዛሬው ቪዲዮ ይዘላችሁ የቀረነው እንዴት ከተሰራ አርቲፊሻል ድሮይንግ ላይ እንዴት ኮርዲኔት ጀነሬት ማድረግ እንደምንችል ነው። በዩቲዩብ ቻናላችን ላይ ኮሜንት መስጫ ላይ በአገኘነው ጥያቄ መሰረት ምናልባት ይብዙች ጥያቄ ሊሆን ይችላል በሚል ነው። እና ምንድነው ይሄ አርክቴክቸራል ድሮዊንግ አርክቴክቶች በብዛት ሲሰሩ በራሳቸው ለስራ እንደሚመቻቸው አድርገው ነው ፖዚሽን የሚጠቀሙትና እዛ ፖዚሽን ላይ የሚኖረው የኮርዲኔት ቫልዩ እና እኛ ቶፖግራፊክ ሰርቬይንግ ዳታ የተወሰደበት ኤሪያ ላይ የሚኖረው ኮርዲኔት ይለያያል። ስለዚህ ብዙ ጊዜ በስነ ስርዓት ኦቨርላፕ ተደርጎ ተጣጥሞ ከአክቹዋል ኤግዚስቲንግ ኮርድ እንትን ጋር ምንድነው ባውንደሪ ሊሚት ጋር ተጣጥሞ የመጣ ነገር መሆን አለበት እና ከሚኖረን ቤንችማርኮች ተነስተን ሴት አውት ለማድረግ ግድ ከቶፖግራፊክ ሰርቬይንግ ዳታው ጋር የተጣጣመ አርቲፊሻል ድሮይንግ ሊኖረን ይገባል። ያንን ወደ ኤክሴል አውጥተን just the setting out data እናዘጋጀው ማለት ነው። ስለዚህ በዛሬው ቪዲዮ እንዴት ያን የተጣጣመ ዳታ እንዴት ኮርዲኔት ማውጣት እንችላለን የሚለውን እንድታዩት ነው። ቻናላችን ሰብስክራይብ ማድረግ ያረሳ፣ ኮሜንት ካላችሁ ኮሜንት መስጫ ላይ ኮሜንታችሁን አስቀምጡልን። ወደ ቪዲዮ እንሄዳለን፣ አይ ሚን ወደ ስራችን እንሄዳለን። ስለዚህ ምንድነው ብዙ ጊዜ ለምሳሌ አሁን ይሄ አንድ ከስተመራችን እንደሰራለት የፈለገ የነበረው የሰርቬይንግ ሳይት ነው። ይሄ ሳይት በዚህ አይነት ፖዚሽን ያለውና ከዛ አርክቴክቸራል ድሮይንግ ደግሞ ተሰርቶ ሲመጣ ይሄ ለፋውንዴሽን ፋውንዴሽን ድሮይንግ ላይ የነበረ ነውና ይሄ የፍሎር ፕላን የሚያሳየን እንደዚህ አይነት ፖዚሽን ነው። አሁን እዚህ ይሄ ፖዚሽን ላይ ምንድነው ለምሳሌ ኮርዲኔቶችን ቼክ እናደርገው ለምሳሌ አክሲስ ሴንተር ሊሆን ይችላል። እኛ የምፈልገው አክሲስ ሴንተራችን ይሄ ነው ብለን እናስብ። ይሄንን ሴት አውት ማድረግ ልንፈልግ እንችላለን እና ይሄ የሚሰጠን ኮርዲኔት ይለያል። አሁን እዚህ ጋር ላይ ገብተን ፖይንት ግሩፕ ውስጥ ቼክ እናደርገው የሚሰጠን ዳታ አያችሁት? ይሄን ኢስቲንግ ብሎ የአርክቴክቸራል ድሮይንጉ ይሄንን የሰጠን 1889 ምናምን የሚል እንደዚህ አይነት ፖዚሽን ላይ ያለ ፖዚሽን ዳታ ነው የሚሰጠው። ከዛ ለምሳሌ ቶፖግራፊክ ሰርቬይ የተረቀመ ዳታ ላይ ደግሞ ሄደን ቼክ ብናደርግ አንድ ኮርዲኔት ለምሳሌ ስለዚህ አንድ ኮርዲኔት ቼክ እናደርግ የዚች ኮርዲኔት ሪዛልት ኤንድ ፖይንት የሚያረው ነው 47 41 ምናምን 99 ምናምን የሚል ኮርዲኔት ነው። ስለዚህ ይህንን አሁን ቀጥታ ከሳይት ላይ በዚህ በአርክቴክቸራል ድሮይንግ የተሰጠን ኮርዲኔት ለማስቀመጥ ብንሞክር አናገኘውም ማለት ነው። ስለማይመጣልን ግድ ምን ማድረግ ይኖር ብለን ሁለቱን ኦቨርላፕ አድርገን ኮርዲኔት ማግኘት ይገባናል ማለት ነው። ስለዚህ ይህንን ለምሳሌ ኤግዚስቲንግ ባውንደሪው የዚህ እንትን የፓርሴሉ ባውንደሪ ይሄ ነው። ስለዚህ በዚህ ባውንደሪ ላይ በስነ ስርዓት ስኬሉን አርክቴክቱ እንዲጠቀም አድርጎ መስጠት አለበት ማለት ነው። ካልሆነ ደግሞ ሰርቬየሩም ሊሆን ይችላል ሳይት መሀንዲስም ሊሆን ይችላል በስነ ስርዓት አጣጥሞ አፕሩቭድ የሆነ ዳታ እንደዚህ መምጣት አለበት ማለት ነው። ስለዚህ ይህን የመጣን ዳታ ነው ወደ ከነዚህ ቤንችማርኮች ተነስተን ሴቲንግ አውት ሰርቬይንግ ልንሰራ የምችለው የተጣጣመ እንደዚህ ሲኖረን ነው ማለት ነው። ስለዚህ ይህንን እንዳልኳችሁ ሳይት ማኔጅ ሊሆን ይችላል ከአርክቴክቱ ሊሆን ይችላል ጀስት ግን በኮንትራክተሩም በኮንሰልታንቱም አፕሩቭድ የተደረገ እንደዚህ አይነት ኦቨርላፕ የሆነ ዳታ መምጣት አለበት ማለት ነው። ከዛ በዚህ ላይ ዲፔንድ ሆነን ነው ይሄንን ሴቲንግ አውት ሰርቬይንግ ልንሰራ የምንችለው ማለት ነው። ስለዚህ ይህንን እንደዚህ ከመጣልን በኋላ እንዴት ጀስት ኮርዲኔት እንትን ማድረግ እንችላለን? ወደ ኤክሴል እንዴት እዚህ ላይ የምንፈልጋቸውን ቦታዎች ሌብል አድርገን እንዴት ማውጣት እንችላለን የሚለው ነው። ቀጥታ እንደዚህ ኦቨርላፕ የሆኑ እንትን ላይ ትሄዱና
እዚህ ላይ ፕሮስፔክተር ቱል ስፔስ ፕሮስፔክተር ታብ ላይ ፖይንተር ራይት ክሊክ ክሬት ታደርጋላችሁ ከዛ እዚህ ጋር መጣችሁ ማኑዋል የሚላል ማኑዋል የሚለው ክሊክ ታደርጋላችሁ የምፈልጉበት ቦታ ላይ አሁን ለምሳሌ እኛ ለሴቲንግ አት እንዲመቸን አክሲስ ሴንተር ነው እናስቀምጣው ስለዚህ የዚህ አክሲስ ሴንተር ለምሳሌ የዚህ አክሲስ ሴንተር እዚህ ጋር ነው እዚህን መጣለ ክሊክ እናደርጋለን ኢንተር ፖይንት ዲስክሪፕሽን ይለናል እዚሁ ጋር በኮሎኑ ኔም መስጠት እንችላለን ለምሳሌ ሲዋን ነው የሚለው ሲዋን ትሉታላችሁ ኢንተር ትሉታላችሁ እዚህ ጋር ስፔሲፋይ ፖይንት ኢሊቬሽን ዳታ ይሰጣችኋል ምክንያቱም ኮንቱሩ ላይ ስለሆነ ወይም ሰርፌስ ዳታ ስላለው ይሄ በሱ መሰረት የምፈልጉት ቦታ ላይ ክሊክ ስታደርጉ ኢሊቬሽን ይሰጣችኋል ማለት ነው ጀስት እኛ ለሴቲንግ አውቶማቶ ስለማያደርግልን ጀስት ያለውን ኢንተር እንለዋለን ማለት ነው ስለዚህ እንዴት ስትሉት አየች እዚህ ጋር ሲዋር ብሎ ኢስቲንግ ኖርዚጉን ዜዶ ሌቭል አደረገልኝ እንደዚህ አሁንም የሚፈልግበት ቦታ ላይ ክሬት እዚህ ጋር እንመጣለን አክሲስ ሴንተራችን ይሄ ነው ተል ኖ ይቅርታ ኔም አልሰጠሁትም እመጣለሁ ክሊክ ክሊክ አድርገዋለሁ ኢንተር ፖይንት ዲስክሪፕሽን ይላል ፖይንት ዲስክሪፕሽኑ ይሄ ሲ13 ኢንተር ሲ13 ብትሆን እንደዚህ ፖይንት ሌቭል ስታይሉን ያደርግልኛል እዚህ ላይ እንደዚህ እዚህ ጋር ደግሞ ሲ15 ኢንተር እዚህ ላይ ሲ16 የዚህ ማክሲ ሴንተር ችነች ለምሳሌ ሲ16 ኢንተር ትሉታላችሁ ማለት እንደዚህ አይነት የምትፈልጉት ፓርት ላይ ይሄዳችሁ ለምሳሌ የኮለን ኤጅ ሊሆን ይችላል የፉቲንግ ኤጅ ሊሆን ይችላል የምትፈልጉት ፓርት ላይ ብቻ ይሄዳችሁ ለምሳሌ እዚህ ጋር የሊፍት ሴንተር ሊሆን ይችላል እዚህ ጋር የሊፍት ዳታዎችን ከፈለገን ይሄ ለምሳሌ ኤል1 ኢንተር እዚህ ጋር ለምሳሌ ይህንን ኤጅ ልፈልግ ይችላል ኤል2 ኢንተር እያላችሁ በምትፈልጉት መልኩ ይህን እንደዚህ ካደረጋችሁ በኋላ ሁልጊዜ ድሮንጓችሁ ሴቭ ማድረግ ያረሳ ሴቭ ታደርጋላችሁ ከዛ አሁን እነዚህን ዳታዎች ለሰርቬሩ ሳይት ላይ ሄዶ ሴቲንግ አውት እንዲሰራ እንዴት ወደ ኤክሴል ኤክስፖርት እናደርገዋለን የሚለው ነው ቀጥታም ታደርጋላችሁ አሁን ይህንን ሁልጊዜ ሲቪል ስሪድ ላይ እንደዚህ አይነት ማኑዋል ፖይንቶችን ስታስገቡ ወይም ማኑዋል ሌብሊንጎችን ስሰሩ ቀጥታ ምንድን ነው የሚያለመጣው ፖይንት ግሩፕ ውስጥ ይመጣ እና ኦል ፖይንት ውስጥ ነው ሊስት የሚያደርጋቸው እዚህ ጋር ኦል ፖይንት ራይት ክሊክ ኤዲት ፖይንት የሚለው ላይ እንመጣለን ቅድም ያስገባ ናቸው ሮ ዲስክሪፕሽኖች አሉ ሲ1 ሲ30 ሲ50 ሲ60 ኤል1 ኤል2 እያለን እዚህ ጋር ዝርዝሮ ዳታ ሊስቲንግ አለ ኖርዚንግ አለ ኢሊቬሽን አለ ከዛ በሎንጊቲድ በላቲቲድም ከፈለጋችሁ እዚህ ጋር አለላችሁ ስለዚህ ይህንን ኦኬ ትሉታላችሁ ማለት ነው ኦኬ ትሉታል እና እዚሁ ላይ ኤርፖይንት ላይ የሚለው ላይ ራይት ክሊክ ኤክስፖርት ትሉታላችሁ ፎርማት ይላችኋል ፖይንት ኢስቲንግ ኖርዚንግ ዜድዲ በሚለው እንምረጠው እኛ ከዛ ዲስቲኔሽን ይላችኋል ለምሳሌ ሴቲንግ አውት ዳታ ብለን እዚህ ላይ ሴቭ እናደርገው ማለት ነው ከዛ ኦኬ ያ ዲዋንት ሪፕሌስ አስቀድሞ ዳታ ላይ ሰንት ስላደረኩት ነው ካልሆነ ደግሞ እዚህ ላይ ሌላ ኔሚንግ ሰጥታላችሁ ሴቲንግ አውት ኮልማል ኮልማል ብላችሁ የፈለጋችሁትን ዲስክሪፕሽን መስጠት ትችላላችሁ ኦኬ ትሉታላችሁ ኦኬ ትሉታላችሁ ከዛ ፋይላችሁ ያለበት ቦታ ላይ ሄዳችሁ ሴቲንግ አውት ኮልማን የሚል አለ እዚህ ጋር ኮልማን በዚህ አይነት መልኩ ያላችሁ ኖርዚንግ ኢስቲንግ ምናምን ብሎ ያመጣላችሁ ዲስክሪፕሽን ኢንፎርሜሽን ፖይንት ነምበር ምናምን በዚህ መልኩ ያመጣል ስለዚህ ይህንን ዳታ ለሴቲንግ አውት ለሚሰራው ባለሙያ ለሰርቬሩ ትልካላችሁ ማለት ነው ስለዚህ ይህን ይመስላል ይህንን ሲኤስቪ ዳታ ስለሆነ ወደ ኢንስትሩመንትም አፕሎድ አድርጋችሁ ኢንስትሩመንት ላይ ዳይሬክት ማድረግ ትችላላችሁ ማለት ነው ስለዚህ የዛሬ ቪዲዮ ይህን ይመስላል
እንደምትወዱ ተስፋ አድርጋለሁ። ኮሜንት ካላችሁ በኮሜንት መስጫ ላይ ላይክ ወደዳችሁት ላይክ ማድረጋችሁን አትርሱ። ቻናላችን ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረግ ያረሳ። ታንክ ዩ።